The Voice of America. ኢድሮይስ በምክር ቤቱ የካሊፎርኒያ ወረዳ ማለትም የኦሬንጅ፣ የሎስ አንጀለስ እና የሳን በርናርዲኖ ነዋሪዎችን ይወክላሉ። በዩናይትድ ስቴትስ እንደራሴዎች ምክር ቤት የውጭ ጉዳይ ኮሚቴ ባለፈው ዓመት ሐምሌ የኢትዮጵያ የጸጥታ ኃይሎች በወሰዱት የኃይል እርምጃ ሳቢያ ብዛት ያላቸው የተቃዋሚ ሰልፈኞች ተገድለዋል፣ ጋዜጠኞች፣ ተማሪዎችና የተቃዋሚ ፖለቲካ መሪዎች በህገወጥ መንገድ ታስረዋል ሲሉ በሙሉ ድምፅ አውግዞ ውሳኔ ማሳለፉ ይታወሳል። መሰረት ያደረገ ዘገባ ቀጥሎ ይቀርባል። የውጭ ጉዳዮች ኮሚቴ ሊቀመንበር ኤድ ሮይስ የኢትዮጵያን የሰብአዊ መብቶች አያያዝ አስመልክቶ ትላንት ያወጡት መግለጫ ኢትዮጵያ የፖለቲካ እስረኞች ያሏት መሆኗን በመጨረሻው አረጋግጣለች። መንግሥት አሁን ማድረግ ያለበት ታሳሪዎቹን ለመፍታትና እስረኞችን በማሰቃየት የሚታወቀውን ወህኒ ቤት ለመዝጋት የገባውን ቃል በአስቸኳይ ተግባራዊ ማድረግ ነው። ኢትዮጵያ ጠንካራ የዩናይትድ ስቴትስ ሸሪክና በዛ አካባቢ የመረጋጋት ምንጭ ሆና ለመቆየት ከፈለገች መንግሥት የዜጎችን የሰብአዊ መብቶች ማክበር አለበት ይላል። ኤድሮስ በምክር ቤቱ የካሊፎርኒያን 39ኛውን ወረዳ ማለትም የኦሬንጅ፣ የሎስ አንጀለስ እና የሳን በርናርዲኖን ነዋሪዎች ይወክላሉ። በዩናይትድ ስቴትስ እንደራሴዎች ምክር ቤት የውጭ ጉዳዮች ኮሚቴ ባለፈው ዓመት ሐምሌ የኢትዮጵያ የጸጥታ ኃይሎች በወሰዱት የኃይል እርምጃ ምክንያት ብዛት ያላቸው የተቃዋሚ ሰልፈኞች ተገድለዋል፣ ጋዜጠኞች፣ ተማሪዎችና የተቃዋሚ የፖለቲካ መሪዎች በሕገ ወጥ መንገድ ታስረዋል ሲል በሙሉ ድምፅ አውግዞ ውሳኔ ማሳለፉ ይታወሳል። ኢትዮጵያ የፖለቲካ እስረኞችን ለመፍታት የደረሰችበትን ውሳኔና ይህን የዩናይትድ ስቴትስ ኮንግረስማን ኤድ ሮይስ መግለጫ አስመልክቶ ያላቸውን አስተያየት እንዲያጋሩን ዲያቆን ዮሴፍ ተፈሪን ጠይቄያለሁ። ዲያቆን ዮሴፍ በኮሎራዶ ስቴት ነዋሪ ሲሆኑ በኢትዮጵያ የሰብአዊ መብቶች እንዲከበሩ በሚጠይቀው የዩናይትድ ስቴትስ ረቂቅ ሕግ ኤችአር 128 በአስተባባሪነት ይሠራሉ። በቅድሚያ በኢትዮጵያ የተደረሰውን እስረኞች የመልቀቅ ውሳኔ እንዴት አገኙት ነበር ያልኳቸው? ስንጠብቀው ስንፈልገው የነበረ ዜና ነው። አንድም ይሁን በብዙ ውሃን የሚቆጠሩ እስረኞች ይፈታሉ የሚለው ዜና ለሁላችንም ቢሆን የሚያስደስተን ነው። በሌላው ነገር ደግሞ እስካሁን ድረስ የኢህአደግ መንግስት በኢትዮጵያ ምድር ላይ በፍጹም የፖለቲካ እስረኛ የለም ብሎ የሚያምኑትንም እና የሚደግፉትንም ኃይሎች ሁሉ ሲያሳምን የነበረበት አቋም በመሆኑ ያንን አጥፎ እንዳሉ እነዚህ የፖለቲካ እስረኞች አሉ ብሎ መናገሩም ራሱ ተቃዋሚም የሰብአዊ መብትም ተሟጋቾች እስካሁን ድረስ ይሉት የነበረውን ነገር ያረጋገጠ በመሆኑ በዚህ ደረጃ ላይ ካየነው ታሪካዊ ነው ብለን ነው ያየነው። የዩናይትድ ስቴትስ ኮንግረስማን ኤድ ሮይስ ትላንትናውኑ ያወጡትን መግለጫስ እንዴት አገኙት ዲያቆን ዮሴፍ? ይሄ በጣም ኢምፖርታንት መልእክት ነው። በአንድ በኩል በእውነት ለመናገር ይህ የእስረኞች ቁጥር ይፈታሉ ተብሎ የተገለጸው አንደኛ በትክክል ያህል ብቻ እስረኞች እንዳሉ እንደሌሉም የማረጋገጥ አስፈላጊ ስለሆነ ይህንን ደግሞ እኚህ ሰው የዚህን ሕግ አሁን ኤችአር 128ን ያረቀቀው የውጭ ጉዳይ የሚመለከት ኮሚቴው ሊቀመንበር እንደመሆናቸው ይህንን ሕግም ያረቀቁና ያጸደቁ እሳቸው በመሆናቸው በዚህ ሕግ ውስጥም እስረኞች በኢትዮጵያ ውስጥ ያሉ እስረኞች፣ ጋዜጠኞች፣ በፖለቲካ በሌላም በሌላም ምክንያት ሳቢያ የታሰሩ በአስቸኳይ መፈታት አለባቸው የሚል አንቀጽ የኤችአር 128 እንዳለው ስለሚያውቁ ይህንን ዜና ሲወስዱት ጉዳዩ በእነዚህ ሰዎች አሁን እነሱ በጠቀሱት 1000 ሰው ብቻ ናቸው በሚለው ብቻ እንዳይቀር ሌሎችም ሊኖሩ እንደሚችሉ በብዙ ቦታዎች የተመዘገቡ በመሆናቸው ያንን ሁሉ እንዲያካትት የሚያደርግ እንዲሆን፣ ሁለተኛ ነገር ደግሞ እስር ቤቱን ራሱን ማዕከላዊ ነው በሚለው እርግጥ በጣም አሰቃቂ ድርጊቶች ሲፈጸምበት የቆየ ቢሆንም በእኛ አስተሳሰብ እነሱንም ለማሳመንና እነሱም ደግሞ በግልጽ እያወቁት የመጡት ነገር ቢኖር ምንድን ነው ይሄ ማዕከላዊ እስር ቤት ብቻ አይደለም፣ በኢትዮጵያ ውስጥ የፖለቲካ እስረኞች ያሉበት ስማቸው የማይታወቅ ቦታቸው ተለይቶ የማይታወቅ ብዙ አሰቃቂ ድርጊቶች የሚፈጸሙባቸው እስር ቤቶች ዲቴንሽን ሴንተሮች በየቦታው እንዳሉ ስለምናውቅ ይሄ ነገር
በትክክለኛ እንዲታወቅና በደንብ መዝገቡ ወጥቶ ማን ምን የት ቦታ ላይ እንዳለ ሁሉ ለማወቅ እኛ ከዚህ መንግስት ከሚሰጠው መግለጫ ውጭ በተጨማሪ የኢንተርናሽናል አካሎችና ድርጅቶች ይህን ነገር መመርመር አለባቸው ብለን እናምናለን። በኤችአር 128 ላይ ደግሞ ይሄን ማንቀጽ አለ። መንግስቱ የሚሰጠውን ሪፖርት ብቻ መቀበል ስለሚያዳግት ወሰንለት ልናረግ ተስፋ እናረጋለን።